Gabi, beni yarıkın. Menevaki, makina የተጋጭታ የተጣመመውን ለማቃናት በጭስ ማውጫው እየነፋሁት ነው። አንተ አሰዳቢ፣ መጀመሪያ መስታወቱን አዘጋ። እኔ የምለው ከቢ፣ አንድ ጥያቄ ልጠይቅ። እሺ። ወተት ሲረጋ ምን ይወጣዋል? ቅቤ። ውሃ ሲረጋስ? ወባ ነዋ። አንተ ልጅ ድመት አይታጠብም፣ ይሞታል። ፋዘር፣ ድመቷ እኮ ሞት። ይኸው ስነግርህ አልሰማ ብለህ። ሳትባት እኮ አይደለም የሞተች፣ አጥቤ ጨርሺ ስጨምቃን የሞተች። ሽጊያ ሽጊያ ከመከም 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 ሽጊያ ስማ፣ አንተ ደግሞ ይሄ ምንድን ነው? የኔ ፍቅር፣ እውነት መኝ፣ ይሄ የኔ እጅ ጽሑፍ አይደለም። ዶክተር ጓደኛዬ በጣም ተጎድቷል። ቼክ አፕ አድርገው። ኦኬ ኦኬ፣ ተረጋጋ ተረጋጋ። ከቢ እንዲህ ብዬ እንደሚነግር አላውቅም፣ ብቻ ይከብዳል። ጓደኛህ ሙቷል። ምን? ኧረ አልሞትኩም። ዝም ብላ አንተ ከዶክተር በላይ ታውቃለህ። ዛሬ ደግሞ ታክሲ የለም እንዴ? ባለ ታክሲ ወደ ቦሌ የመሄድ ፈልጌ ነበር። ስንት አስከፍለኛለህ? በቃ 150 ትከፍላለህ። ፍሬንድ ግባ። እሺ፣ ለሻንጣችሁ ስንት አስከፍለኛለህ? አረ ጀለሲ፣ ጣጣ የለውም። ለሻንጣዎቹም አላስከፍልሽም። ውይ፣ እግዚአብሔር ይባርክ። በቃ ሻንጣዎቹን ውሰድልኝ፣ እኔ በእግሬ እመጣለሁ። ሹፌር፣ ባሱ ወዴት ነው የሚሄደው? ወደ 4 ኪሎ ነው የምንሄደው። እሺ፣ የላኛውስ? ቲቸር፣ አንድ ጥያቄ ነበረኝ። ኦኬ፣ ጥያቄ ምን ነበር? ጠይቀኝ። እሺ፣ የሰው ልጅ ላልሰራውና ላላደረገው ነገር መቀጣት አለበት? ኦኬ፣ ጥያቄ ይሄ ነበረ። የሰው ልጅ ላልሰራውና ላላደረገው ነገር ሊቀጣ አይችልም። አሀ፣ እንደዛ ከሆነ ትላንት የተሰጠንን ቤት ስራ አልሰራውም፣ ለዚህ አልቀጣም ማለት ነው። ነግባሰ የሆነ ልጅ ነው። እሺ፣ አሁን ቁጭ በል። እሺ፣ አሁን የዚችን ወፍ እግሯን ብቻ በማየት ስሟን ትነግረኛለ። እንዴ መምህር፣ አስማተኛ ያደረጉኝ እንዴ? እግሯን ብቻ ይቼ ስሟን የምናገረው? አረ ምን አይነቱ አዝግ ነው። ለመሆኑ ግን ስም ማን ነው? መምህር፣ ስሜን ከምነግሮት እግሬን ባሳየት አይቀልም። እርሶ እግር አይተው ስም ያውቁ የለ? ዶክተር፣ በቃ ይኸው ከጀሶ የተሰራ እንጀራ በልቼ በጣም እያመመኝ ነው። እሺ አቤ፣ ታዲያ ስሜቱ እንዴት ነው የሚያደርግህ? ያው በቃ ያላለቀ ቤት ሳይ ምናምን ሂደ ተለጠፍ ተለጠፍ ይለኛል። ሰማኝ ያዘ። ከቤ፣ ምግብ ካልበቃ ልጨምርልህ። በጣም ጠግቤ ያለው። በቃ እሺ፣ እስቲ ክኒ ላምጣልህ። እንዴ በቃኝ አልኩህ እኮ። Yeah.
ፈጣሙን አለበት እሺ መምህር እሺ አንቺ ደምራ አንስ እንደ ነው ፈጣን እሺ ከቢ አሁን ጥያቄ ጠይቃለሁ ለምጥይቅ ጥያቄ መልስ ፈጣሙን አለበት እሺ መምህር እሺ አንቺ ደምራ አንስ እንደ ነው ፈጣን